ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለተ ማክሰኞን የምሽቱን ኒውዮርክታይዝ ዜና ክፍለ ጊዜያችን ይዘን ቀርበናል። ጋቢ ወርኮ የፖለቲካ ዜናዎች ቃል አቀባያችን ከአጠገቤ ይገኛል። ጤና ይስጥልኝ ጋቢ። ጤና ይስጥልኝ ፋስ። ዝግጅታችንን ማለትም ዜናዎቻችን የምንጀምረው በአሳዛኝ ዜና ይሆናል። ሁለት እስራኤላውያን የሄሊኮፕተር ፓይለቶች ሌፍተናንት ኮሎኔል እና ሻለቃ በሄሊኮፕተር አደጋ ተሰውተዋል። እንደደረሰ ዜና ከሆነ ሌፍተናንት ኮሎኔሉ የራማት ዳቪድ የአየር ምድብ ወይም የአየር ጦር ሰፈር ምክትል አዛዥ ነበር። የዘጠና ዓመትም አያት ወይም እንቢታ እንዳለው ለማወቅ ተችሏል። ነፍስ ይማር። ሁለት ናቸው ህይወታቸው የሰዋው። በአንጻሩ ደግሞ አንዱ በሻምበል ማዕረግ ያለው መኮንን ቆስሎ ሊተርፍ ችሏል። በድጋሚ ነፍስ ይማር። የኮሮና በሽታ ቀይ መስመር ያለፈ መስሎ ይታያል። በትላንትና ሁለት በበሽታው የተያዙት ቁጥር 10644 ደርሷል። በጽኑ የታመሙት ቁጥር ደግሞ 117 እንደደረሰ የተለያዩ ዜና ምንጮች እየጠቆሙ ነው። ጋቢ ወደ አንተ ልመለስ እና ኮሮና ቀይ መስመር ሳያልፍ አልቀረም። ያው በቀትር በኋላ በወቅታዊ ዜና ክፍለ ጊዜያችን ላይ ተነጋግረናል። መንግስት እጁን ያነሳ መስሎ እንደሚታየው ከዛም አልፎ ተርፎ የሚለው 50 ሺህም ልንደርስ እንችላለን በቀን የተያዙት ቁጥር የሚልም መግለጫዎች ሰሞኑን ሲወጡ ነበር። ስለዚህ በዚህ አትደነቁ ሊሆን ይችላል። ስለዚህ በዚህ አትደነቁ፣ ከዚያም ሊደርስ ይችላል። እንደውም ይሄ እንግዲህ ያለ ነው፣ ምንም ማድረግ አይቻልም። ስለዚህ ሌላም ሊደርስ ይችላል። ስለዚህ አንደኛ ተጠንቀቁም ነው ማለትም፣ እናንተ የምትወስዱት እንቅስቃሴ ምናልባት ከዚህ እንዳንደርስ ሊያደርገን ይችላል። ካልሆነ ደግሞ እናንተ ባላችሁበትም የምትቀጥሉ ከሆነ ከዚያም በላይ ሊሆን ይችላል። መንግስት አሁን ምናልባት የቀድሞ መንግስት ራሱ ኃላፊነትን ወስዶ የተለያየ ገደቦችን እየጣለ ህዝቡን ምናልባት ያስቆጣበት ጊዜም ነበረ። ይህኛው መንግስት ደግሞ የናፍታሊ ቤኔት አስተዳደር ደግሞ ኃላፊነቱን ወደ ህዝቡ የጣለው ይመስላል። እናንተ የሚገባውን ጥንቃቄ ውሰዱ፣ መንግስት ግን እስካሁን ድረስ ገደቦችን የመጣል ፍላጎት ያለው መስሎ አይታይም። ምናልባት አንዳንዶቻ ምንድነው ግን መንግስት እዚህ ውሳኔ ላይ ሊደርስ ይቻለው? መንግስት ከዛ ፊት አከራለሁ፣ እጠብቃለሁ፣ እቆጣጠራለሁ ሲል ነበር። ለምንድን ነው ግን? አዎ እንግዲህ አንደኛ መናገርና መስራት ቀላል አይደለም፣ አይገናኙም፣ በአንድ ላይም አይሄዱም። በኃላፊነት ደረጃ ሆነው የሚናገሩትና ኃላፊነት የሌለው ሰው የሚናገረው አንድ አይደለም። ስለዚህ ምንጊዜም ቢሆን ተቀናቃኝ ፓርቲ ቦታ ላይ ሆኖ የመናገርና በኃላፊነት ደረጃ በመንግስት ሆኖ ደግሞ ውሳኔዎችን የማስተላለፍ ሁኔታ በሚመጣበት ጊዜ አዎ፣ ያ መጽሐፉ አንደኛ እንደሚባለው ከሆነ እንግዲህ እሳቸውም ምናልባት ገንዘብም ሳይከፍሉ አይቀሩም። መጽሐፉን አንደኛ ከሌላ ሰው ኮርጀው የወሰዱት ነው የሚባል ሁኔታ ነው ያለው። ያልተረጋገጠ ወሬ ይዘነን ቀረ። ብር ለመክፈል ተስማምተዋል ተዚያ ጋር ማለት ያም ሆነ ወይ መጽሐፍ ከጻፉ በዚያ መጽሐፍ መሰረት መሄድ ነው። በዚህ በፊት እንደተነገረው እንግዲህ ጠቅላይ ሚኒስትሩ እንዳሉት ከሆነ ማለትም ናፍታሊ ቤኔት ጠቅላይ ሚኒስትር ሳይሆኑ በፊት ያሉት 4 ሳምንታት ብቻ ስጡኝና ኮሮናን ድምጥማጡን አጠፋዋለሁ ብለው ነበረ። አሁን ያው እንግዲህ ወደ 7 ወር እየሆናቸው ነው፣ ኮሮና ከኛ ጋር ነው። ግን በአንጻሩ ደግሞ የሚሉት አባባል አለ። የበፊቱ ኮሮናና የአሁኑ አንድ አይደለም። ለምሳሌ ከዴልታ የአሁኑ ኦሚክሮን የሚባለው ጋር ሲነጻጸር በጣም ይህን ያህል ጎጂ አይደለም ይባላል። ከዚህ በተረፈ ደግሞ ብዙ ህዝብ ተከትበዋል። ይሄ የእናቴ ቀሚስ ጠለፈኝ፣ የእናቴ መቀነት ጠለፈኝ የሚባል ተረት አለ አይደለ? የዚህ አይነት ነው የሚመስለው። ምክንያቱም እንዲያውም ኮሮና አደገኛ የነበረው ወይም ደግሞ በጣም ከባድ የነበረው ሳይታወቅ በመጀመሪያ የመጣበት ጊዜና ያኔ ደግሞ ክትባት ባልነበረበት ጊዜ ያኔ በጣም ከባድ ነበረ። ምን አይነት እርምጃ መውሰድ እንዳለብን፣ መንግስት ምን አይነት እርምጃ መውሰድ እንዳለበት ያኔ ያው በየጊዜው አዳዲስ ነገር እየተቀየረ ስለመጣ በጣም ከባድ ነው የነበር። አሁን ያ ሁኖ እያለም መንግስት በአጠቃላይ የእስራኤል ህዝብ ማለት ነው የአንደኛውን ዙር ክትባት ተከትቧል፣ ሁለተኛ ዙር ተከትቧል፣ ሶስተኛውን ዙር ተከትቧል። አሁን አራተኛውን ዙር ደግሞ ለመከተብ ገብቷል ማለት ነው። በትላንትናው ዕለት ይሄ አራተኛው ዙር ክትባት ተሰጥቷል። ከ60 ዓመት በላይ ያሉት ወደ 24 ሺህ ሰዎች እንደተከተቡ የሚያሳይ ሁኔታ ነው የነበር። ትላንት ጠቅላይ ሚኒስትር ናፍታሊ ቤኔት በፌስቡክ ድረገጻቸው ያስተላለፉት አንድ መልእክት ነበረ። ያሉት ምንድን ነው?
በጣም ትልቅ ስኬት ነው። ስኬት ተጎናጽፈናል የሚል ሁኔታ ነበር። አንደኛ 100 ሺህ የሚሆኑ የተከተቡና ሊከተቡ ተራያዙ ሰዎች አሉ። በአንጻሩ ደግሞ ብዙ ያልተከተቡ አሉ። አዎ አሁን ትልቁ ችግር ምንድነው? ብዙ ያልተከተቡ ያሉት ምንድነው? እድሜያቸው ዝቅ ባለ ወይም እድሜያቸው ክልል ከ60 ከ40 ከ50 ከዛ በታች ያሉት እነሱ አንደኛ አይ እኛ ምናልባት ሰውነታችን ውስጡን የመቋቋም የኮሮናን የመቋቋም ችሎታ አለው ስለዚህ ሌላ ኬሚካል አናስገባም የሚሉ አሉ። ከዛ በመቀጠል ደግሞ ልጆች ማለት ነው ከ18 አመት በታች ያሉት እነሱን የማስከተብ ሁኔታ የወላጆችን ፈቃድ ስለሚያስፈልግ አብዛኞቹ ወላጆች ልጆቻችን አናስከተብም ራሳችን እንከተባለን ችግር የለም በስራም ቦታ ስለምንገደድ ወይም በተለያየ ቦታም ለታቢያሮክ ወይም ደግሞ ለአረንጓዴ ካርዱ ለዚያም ሲባል እንከተባለን ብለው ሰዎች ተከትበው ነበር። ልጆቻችን ግን አናስከትብም የሚሉ በርካታዎች አሉ። ምክንያቱም ምናልባት ይሄ የሚያደርሰው ተጽኖ ከባድ ሊሆን ይችላል በሚል ሁኔታ ለልጆች እስካሁን ድረስ 20% የሚሆን ብቻ ነው ከልጆቹ የተከተቡት ማለት ነው። እና አሁን ፋሲናንተን እንደተከስከው በርካታዎች አልተከተቡም ሲባል ህዚም ያሉትን እነሱን በይበልጥ ልጆችን ይመለከታል። እነሱ ካልተከተቡ ደግሞ አንደኛ ወደ ወላጆች ያስተላልፋሉ ወላጆች ደግሞ ወደ ሌላ ያስተላልፋሉ። በዚህ መልኩ ኮሮና ሁልጊዜም ከኛ ጋር እንዲሆን የተደረገበት ሁኔታ ነው ያለ ነው የሚለው መንግስቱም እንዲሁም ደግሞ የጤና ጥበቃ ሚኒስተር ባለሙያዎች የሚሉት ምንድነው ይሄን ነው የሚሉት። ልጆች እነሱን ኮሮናው ብዙም አይጎዳቸውም በኮሮናው ይያዛሉ ግን የተያዘ ደግሞ ወደ ሌላ ያስተላልፋል። ወደ ሌላ በሚስተላለፍበት ጊዜ አንደኛ ሚደርሰው ደግሞ ምናልባት መደካሞች ወይም ደግሞ በሌላ በጤና በኩል ችግር ያለባቸው ለነሱን የበለጠ ሊያደክማቸው ይችላል ሊጎዳቸው ይችላል የሚባል ሁኔታ ነው ያለ። ሌላው ደግሞ አሁን ያለው ኮሮና እስከዚህም ችግር አያደርስም የሚባለው ኦሚክሮን ቀላል ነው ይሉታል ግን ዛሬ 117 ደርሶ ለጽሩ የታመሙት ቁጥር አይደለ እንዴ ነው ቀላል ይሁን? አዎ ሰዎቹ ቀላል አድርገው የሚያዩት ሁኔታ ለአንዳንድ የሚሉት ለመሰለ ጉንፋንም እንደዚህ አይነት ባህሪ ያለው ይላሉ። ቢሆንም ግን አሁን እንዳለው ከሆነ ኦሚክሮን የሚባለው ትልቁ ስጋቱ ምንድነው? ሁሉንም የማዳረስ ችሎታ አለው አቅም አለው ፈጣን ነው። ኦኬ እንደዚህ ናርክ ዜና እናቆ ዛሬ በቀጠር በኋላ ወጣዩ ዜና ክፍል ግዛችን ተናግረን በታ ለማሰግናለሁ ለጊዜው አመሰግናለሁ። አንተ ጋር ያው ፕሮግራሙ መምራታችን እንቀጥላለን። ተመልካቾቻችን ወደ ሌሎች ዜናዎች ስናልፍ በኢትዮጵያ ጦርነቱ አልፎ እየተካሄደ ነው። ኢትዮጵያውያንም ወደ ኢትዮጵያ መግባታቸውን ቀጥለዋል። በስልጠና ላይ ያሉ የሕክምና ዶክተሮች ከጤና ጥበቃ ሚኒስቴር ጽሕፈት ቤት ጋር ያደረጉትን ስምምነት በቅርቡ ላይ ተገበር እንደሚችል የጤና ጥበቃ ሚኒስትሩ ኒጻን ሆሮቪጽ ተናገሩ። የጾታ ትኮሳ ሰሞኑን በሕክምና ዶክተሮች ላይ በተለይም በአዋላጆች ላይ በሴቶች ሐኪሞች ላይ ትኩረት ያስደረገ ነው። የተወሰኑ የሕክምና ዶክተሮች ማለትም የሴት ሐኪሞች በሴቶች ታካሚዎች ላይ የጾታ ትንኮሳ ፈጽሟል እየተባለ ዜና ሲሰራጭ ቆይቷል። አንዱም ለፖሊስ ለምርመራ ተይዞ ምርመራ እየተደረገለት መሆኑንም ለማወቅ ተችሏል። ወደ ውጭ ሀገሮች ዜና ስናልፍ ተመልካቾቻችን ደቡብ አፍሪካ የሀገሪቱ ፓርላማ በእሳት ተቃጥሏል። የድርጊት የተፈጸመው በኬፕ ታውን ከተማ ነው። ሱዳን አዲስ እጩ ጠቅላይ ሚኒስትር መርጣለች ይባላል። እንደሚታወቀው ሁሉ ጠቅላይ ሚኒስትር ሐምዱክ በስልጣን ላይ ላለው ከሌላው ወገን የወታደራዊ ክፍል ጋር ባለመግባባታቸው ምክንያት በገዛ ፈቃዳቸው ከስልጣናቸው መሰናበታቸው የሚታወስ ነው። እነዚህ ናቸው እንግዲህ የአበይትና ዋና ዋና ዜናዎች። ጋቢ ዛሬ በተለየ ሁኔታ የፖለቲካም የጸጥታ ጉዳይም ትንተናዎችን ከማድረግ እንቆጠብ እና በሌሎች ርዕሶች ላይ ነው ትኩረት የምናደርገው። አባ እንየው ታረቀኝ ወይም አቶ እንየው ታረቀኝ የታወቁ ናቸው። በ90 ዓመት እድሜያቸው ከዚህ ዓለም በሞት ተለይተዋል። ይህን በማስመልከትም ውይይት ይኖረናል። ልጃቸውና ዘመዳቸው ወደ ስቱዲዮ ጋብዘናል። ልጃቸው ደግሞ በዙም ያነጋግረናል። ማስታወቂያ እንውጣ። ከማስታወቂያ ስንመለስ እናነጋግራቸዋለን። ማስታወቂያ። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። አሁን ያሉንን 18 ደቂቃዎች የምናበረክተው ደግሞ
ለአባ እንየው ነፍስ ይማር ወይ ማቶ እንየው ታረቀኝ ይሆናል። በሰባችን ዘንድ በጣም የታወቁ ግለሰብ ናቸው። ሁላችንም እንደምናውቀው ሶፍት ታይሪ ጽፈት ቤት ሲሰሩ ነበር። ከዛም በተረፈ በኋላም በባህላችን እንደዚሁ የዘር የኢትዮጵያ ውዳን የዘር አቆጣጠር በማስመልከት ከፍተኛ አስተዋጽኦ ያደረጉ ግለሰብ ናቸው። ከዚያ ለመሞት ተለይተዋል። ልዩ ዝግጅት አለን። በመጀመሪያ ልጃቸውን አቶ ዮሴፍ እንየው። ጤና ይስጥልኝ ዮሴፍ። ጤና ይስጥልኝ ፋሲል። ነፍስ ይማር ለአባትህ በራሴ ስም እና በጣቢያችን ሰራተኞች ስም እንዲሁም አጠቃላይ በጣቢያችን ስም አሜን አሜን። በመሰረቱ እናንተ ይሄን እድል ስለሰጣችሁኝ ይሄን አጋጣሚ ተጠቅሜ በእኔና በቤተሰቦች ስም ላመሰግናችሁ ወዳለሁ ለሰጣችሁኝ ጊዜ ማለት ነው። ኦኬ። ከአጠገቤ ደግሞ ጋቢ ወርቁ የፖለቲካ ዜናዎች ቃል አቀባያችን እንዲሁም ሊዮር ለውጤ አበበ ይገኛል። ሊዮርንም ተመልካቾቻችን ብዙዎቻችሁ ታውቁታላችሁ፣ በተለይ በፖለቲካ እንቅስቃሴ። ግን በዚህ ጉዳይ ላይ ያክስት ልጅ ነው አይደለ? ያክስት ልጅ ነው። ስለዚህም በተለይ ይህ ዝግጅት እንዲሳካ ከተግባር ላይ እንዲውል ከፍተኛ ግፊት ያደረገ ነው። እኛም እናመሰግናለን። እኛ አመሰግናችኋለሁ። ኦኬ ሊዮር፣ እኛም ደግሞ በጣም በጣም ነው የምናመሰግን። አንተ የዘመድ አውራ ነህ፣ ይህን ነገር ተሯሩጠህ ስላዘጋጀልን ምስጋናችን እጅግ ከፍ ያለ ነው። ኦኬ፣ እሺ፣ ወደ ውይይታችን ልኔ ነው። ዮሴፍ፣ አባትህን በምንድን ነው የምታስታውሳቸው? አባቴ የተለያዩ ገጽታዎች፣ እንደ አባት የበለጠ አውቀዋለሁ እና አባትነት ስለ አባትነቱ ባወራ ደስ ይለኛል። ግን አንዳንድ ሰው በአደባባይ ሰላማዊ የተረጋጋ ሲሆንና ቤቱ ሲመጣ ደግሞ አፍራሽ እንደ ፈራሽ ሰው አለ። አባታችን ይህ አይነት ገጽታ ይታይበትም ነበር። በአደባባይ እና በቤት ያለው ባህሪ አንድ አይነት ነው። ሁሉም የተረጋጋ ትሁት፣ እውነተኛ፣ ሀቀኛ አባት ነበር እና እኔ ሌላውን ነገር ታውቁታላችሁ በብዛት እናንተ ለህብረተሰቡም እንደሰራ። ግን እንደ አባት ምን አይነት አባት ነበር የሚለውን ነገር ባወራችሁ የበለጠ ደግሞ ለህብረተሰቡ ካደረገው አስተዋጽኦ በላይ በእኛ ላይ ተቀርጾ የቀረው እና ቀጣዩ እሱነት በእኛ ውስጥ ስላለ ያንን ለማስረዳት ሞክራለሁ። አባቴ ከልጅነቴ ጀምሮ ለማንበብ የነበረኝን ፍቅር ለማሰውን ለማዳመጥ ያለኝን ችሎታ ያሳደረብኝ እሱ ነው። ገና 3 ዓመት ከመሆኑ በፊት ማንበብ መጻፍ አስጀምሮኝ 3 ዓመቴን ሳልጨርስ ማንበብ መጻፍ እችል ነበር። ያው የሄድኩ እየተማርኩ እመጣለሁ፣ ግን በብዛት ጊዜውን ከኔ ጋር ያጠፋ ነበር እና ለእውቀት ያለኝን ፍቅር እሱ ነው በውስጤ ነበረው እና ካላዳመጥክና ካላነበብክ አታወቅም። ስለዚህ ማዳመጥ መቻል አለብህ፣ ማንበብ መቻል አለብህ እያለ ያስተምረኝ ነበር በጣም እና ሁላችንም በልጆቹ ላይ እውቀት በተመለከተ ፍቅር እንዲኖረን አድገዋል። ሌላ ደግሞ ህይወቱን ሲኖረው እንድንሆን የፈለገውን ነገር በምሳሌነት እያሳየ ነበር የሚያሳድገን። አትዋሹ ይላል አይዋሽም፣ አትስረቁ ይላል አይታሰብም እሱም አያደርግም። እዚህ ጸባዩ በጣም የታወቀ ነው። እድሜ ልኩን ኢትዮጵያ ውስጥ በመንግስት ኃላፊነት ሲሰራ ከገንዘብ ጋር የተያያዘ ስራ ነበር እና 5 ሳንቲም ኦዲት ተደርጎ ጎሎበት አያውቅም። የስነ ምግባሮች ሁሉ የጥሩ ስነ ምግባሮች ሁሉ አብነት ነበር፣ ምሳሌ ነበር እና እግር እግሩን እየተከተል በዛ ነው የወጣ ነው እና አባትነት በምሳሌነት ነበር። ሌላ ጊዜውን ያጠፋና ከኛ ጋር ያወራ ነበር፣ ታሪክ ይነግረን ነበር። ዘመድ ጋር ደግሞ ፍቅር እንዲኖረን ያደርግ ነበር። ከገጠር ዘመዶች ሲመጡ የእኛ ቤት በብዛት የእንግዳ መናኸሪያ ነው ማለት ይቻላል። የፍርድ ቤት ጉዳይ ያላቸው ከኛ ቤት ነው ፍርድ ቤት ጉዳይ ይከታተላሉ። ከገጠር መጥተው ሕክምና ያለባቸው ሕክምናቸውን ይከታተላሉ፣ የመሸባቸው ያድራሉ። እናቴም አባቴም እንግዳ አስተናጋጆች ነበሩ እና ማንኛውም ዘመድ በሚመጣ ቁጥር በመጣ ጊዜ ይሄ ከሌ ነው ይሄ ከሌ ነው ይሄ እንደዚህ ነው ብሎ ታሪካቸውን ይነግረን ነበር። እንዳውም ከተማ ልጅ ነን፣ ግን የእግራቸውን አጥበን አልጋችን ለቀን መሬት እንተኛ ነበር እና ይሄን በማድረግ ሀምበል ትሁት መሆንንና ስነ ምግባርን አስተምሮናል በምሳሌነት ማለት ነው።
እና አባቴም በዚህ መልኩ ነው ማስተዋወሰው እንግዲህ ኦኬ እመለሳለሁ አንተ ጋር እሺ ወደ ሊዮር ልመለስና ከዛ ለጋቢል ጥያቄ ከፍታለሁ ሊዮር እሳቸውን ትልቅ ሰው ናቸው በምን ደግሞ ተስተዋውሳቸው አንተስ እንግዲህ መጀመሪያ ያው ለአምላክና ለእናንተ ማመስገናቸዋለሁ ከዚህ ቦታ ስለዚህ ስለጠራችሁኝ እና አባንየው ማለት እንግዲህ ካሉት ከነበሩት መሪዎች አንዱ ምሰሶ ለህብረተሰቡ ጽዮናዊ ትልቅ ስራ የሰራ እሱ ነው ምን ማለት ነው አስመራ ጀምሮ በልጅነቱ ከናባየውና ወጋሌ ጋርና ከፕሮፌሰር ታምራት ጋር የዚህ ሀገር እንደምታውቁት እንግዲህ እኛ ታሪክ ብዙ ነው ከንጉስ ሰለሞንና ከንጉስ ሳባ ጀምሮ ነው ግን ይቻገር በ1949 ተቋቋም እኛ መጀመሪያ ልንመጣ የነበር ሀገሯ ስትቋቋም ነው ግን የዛን ጊዜ እኛን እዚህ መሪዎች እናረጎዝ የነበሩ መሪዎች አይ እነዚህን ኢትዮጵያማ አሁን መምጣት አይችሉም እና ከዚህ ሰዳችሁ አስተማሪ ትምህርት ቤት ይከፈትና ከዛ ይማሩ ብለው ይሄን ወሰኑ ያው እንግዲህ እንዳልኩት ይሄን ተወሰነ በኋላ አስመራ ፕሮፌሰር ተምራትና የሆነ ቦጋለ ይሄን ትምህርት ቤት ከፈቱ ከዛም በኋላ ባንየውን ቂሳውስቶቹ መዛይን ይሄን ሲዮናዊ ትምህርት ራይስት ቋንቋ ይሄን ነገር እዛ አስተማሩ ከዛም በኋላ ባንየው ከዛ ጀምሮ እዛ አስመራ ከተማረ በኋላ ከነሱ ጋራ እንቅስቃሴና ይጽዮናው የቤት እስራኤል ወደ ኢትዮጵያ ወደ ዚያ ሀገር እንዲመጡና ኢብራይስትን ቋንቋ እንዲማሩ አረገ ከዛም በኋላ በሱዳን ሀገር ደግሞ ስንመጣ ብዙ እንቅስቃሴ አረገ እና ከዛ እስራኤል ሀገር ዚያ ሀገር ደግሞ መጥቶ እንዳ ቀደም እንዳልኩ በባህላችን መጀመሪያ የሚጻሽሎሞ እንግዲህ አንደኛው አድሪካል ወይ ወሳኝ የነበር ከሚካኤል ልጅ ጋር አባንየው ነው እና ከዛም በኋላ ደግሞ በኤርጉን ባህላችን ወይም በአሙታ ባህላችን ሲሰራ ሳለ የቱልዱን እንዳልከው ቅድም የዘራችን የቤት እስራኤል ዘር ኤጽ ሾራሽም ይባላል ይሄን ቱልዳችን ሁላ በደም በመጻፍ ጽፎ ይሄን ሁላ አስቀምጦ ሳይኮራ ሳይል ሁሉን ዳከበረ ህፃን ነው ይሄ ህፃን ነው ይሄ ትልቅ ነው ሳይል ያንዳንዱን በየቋንቋው ያንዳንዱን በየሃይማኖቱ ያከበረ ይሄን እኛን ያስተማረ እኔም እንዳልኩ ቅድም በፖለቲካም ሳለው ክነሴት እስራኤል እዛ ሰሰራም ሳለ ከጠቅላይ ሚኒስትሩም ሳለው አይዞ እያለ እየደገፈ ኢትዮጵያ ጀምሮ እና ይሄ አባንየው ማለት ትልቅ መሪያችን ምሰሷችን አባታችን አጎታችን በጣም ትልቅ ነገር ትቶ ሄደ ሰው ነው እንግዲህ ዛሬ በእውነት ወደፊትም አስቀድሜ ሊወር ነገር ያለው ሐሳብ አለ እንደው ሰፋ ያለ ዝግጅት ለማድረግ ግን ዛሬ አንተና ያው አንተ መርነህ ለዮሴፍ ለልጃቸው ነው ብዙውን ጊዜ የምንሰጠው እኛ ጥያቄዎቻችን የተወሰኑ ሆናሉ እናንተ እንድትናገሩ ነው የምንፈልገው ጋቢ ጥያቄ ለዮሴፍ ያው እኔ ተነስተልኝ አቶ ዮሴፍ በመጀመሪያ እንግዲህ ነፍስ ይማራልኝ እዛ በመቀጠል እናንተስ አባታችሁ ያስተላለፈላችሁን ወይም ያስተማራችሁን እንዴት ማስቀጠል ትፈልጋላችሁ? እንግዲህ አንደም የአባታችን ቀጣይነት እኛ በመነነው ኖሮ ህይወት ይታያል ለትምርት እንደነገርኳችሁ እጅ ከፍተኛ ፍቅር ስለነበረው ሁሉም ወንድሞቼና እህቶቼ የተማሩ ናቸው በቤተልሔም የሚባል የአርት አካዳሚ ለኢየሩሳሌም ላይ ከዛ ውስጥ አራት የኛ ወንድሞችና እህቶች ተመርቀዋል ያ ደግሞ የታወቀ የኪነ ጥበብ ቤተሰብ ነው እንዳውቀዋል እኛ አስቀድመን አልተናገርንም እንጂ አዎ በጣም በእውነት ተመልካቾቻችን ይሄን ፕሮግራም ከተከታተሉት ያገር ውስጥ ብቻ ሳይሆን ውጭም ስለሚከታተሉት ይሄን ፕሮግራም በቀጥታ በፌስቡክ ስለምናስተላልፈው እናንተ ቤተሰብ በዚህ ጉዳይ ላይ በኪነ ጥበብ ሙያ ስዕል ቅርጻ ቅርጽ በመሳሰሉት ነገር የተዋበና የታደገ ነው ማለት ይቻላል እና የአባታችን በእንግዲህ ቀጣይነት በልጆቹ ነው የሚታየው እና ከዛ ዩኒቨርሲቲ ውስጥ እንግዲህ አራት ሰው ከኛ ቤት ተመርቋል እና በዩኒቨርሲቲ ታሪክ ውስጥ የመጀመሪያ ጊዜ መሰለኝ ከአንድ ሰው አራት ቤት መመረቁ በጣም ብዙ ነው እና ለመጀመሪያ ጊዜ ደግሞ ጥቁር የተቀበሉት እዛ ዩኒቨርሲቲ የኔ ነው እንደምና እና ነው የሚባል መልስ አልቀበልም ብለው
የሚፈልጉትን ነገር ሁሉ አማልቶ ተቀበሉት እና በስኬታማነት ስለጨረሰው በተከታታይ ከዛ በኋላ በራቸውን ከፍተዋል ለጥቁሮች እና የአባታችን ቀጣይነት በልጆች ባህሪና ምግባር ስርዓት የሚታይ ነገር ነው። ሁሉም ስኬታማ ናቸው በየራሳቸው መንገድ። እንደተባለው አርት ላይ ሁላችንም ተሰጥቷለን የየእናንዳችን እና እኔ በዚህ የመጽሐፍ ዝንባሌ አለኝ እና እጽፋለሁ። ያንን ከልጅነት ጀምሮ ኮትኩቶ ያሳደገኝ የምጽፈውን ግጥምም ሆነ ስነ ጽሁፍ እያነበበ ያበረታታኝ ነበር በጣም ኢትዮጵያ ውስጥ በነበርኩበት ጊዜ እና ምናልባት ለወደፊቱ እድሜ ከሰጠኝ ስለሱ የሆነ ነገር ለመጻፍ ሞክራለሁ እና ያን ነው ለማድረግ የምናስበው። ግን የሱ ስራ በሁሉም ሰው ልብና ሀሳብ ውስጥ ስላለ እንግዲህ አሁን ሊኦር እንደተናገረው ለኮሚኒቲ ብዙ አስተዋጽኦ አድርጓል እና ታሪክ ጸሐፊዎችም ይረሱታል ብዬ አላስብም። ከአሁን በፊትም እንደሰማሁት አንዳንድ የታሪክ ተመራማሪዎች የሱን ሀሳብና የሱን እውቀት እንደ ግብዓት ተጠቅሞ መጽሐፎች ይጻፉም አሉ እና በእኛም ውስጥ በህብረተሰብ ውስጥ ይኖራል ብዬ አስባለሁ። እንዲኖርም እናደርጋለን እኛ። እሺ፣ ወደ ማጠቃለያው እየተቃረብ ነው። ሊዮር ህብረተሰቡስ አባኒው ከሞቱ በኋላ የለቅሶ የመድረሱ ሁኔታ በዚህ በተለይ በኮሮና ወቅት በጣም ከባድ ነው፣ ግን ህብረተሰቡ እንዴት ተመለከተው? እንግዲህ እንደ ዮሴፍ እንዳለው አባኒው እንግዲህ በጣም እሽካዞን እንግዲህ በጣም ኢሬ የነበረው ሰው ነው። እሱ ቅድም እኔም እንደተናገርኩት አሁን ዮሴፍ ወንድሜም እንዳለው አባኒው ከዚህ ህብረተሰብ ያልጠየቀው ያላለው ህዶ በየቋንቋው እንዳልኩ ቅድም ይሄ ህፃን ነው ሳይል ይሄ ትልቅ ነው ሳይል ሁሉን ይሄ ተማረ ነው ይሄ አልተማረም ሳይል ሁሉን ስንት ስላደረገው አሁን በኮሮናም ስናይ ህዝቡ ጥሶ ነው የመጣው። ያን ህዝቡ በጣም እሱን ለማክበርና እንዴት አባንየው አባታችን እንዳልኩ ቅድም ምሰሶ እንግዲህ ከሶስት እንግዲህ እንደምለው መሪዎቻችን የነበሩት ፕሮፌሰር ታምራት ተምሮት ኢማኑኤልና ዮና ቦጋለ እንየው ታረቀ እነዚህ ሆታም ፊርሚያ ህዝብ አሰር አስቀርተው የዱ እነዚህ ሶች ናቸው በእውነት። እና እሱን እንዴት አባንየውን ሳንቀብር እንዴት አባንየው ልቅሶ ሳንደርስ ያለ ህዝቡን ኮሮናውን ሳይፈራ በጣም ግል ነው ያለ። እኛ እንደው ዛም ሙላችን መዛ ነበርና ያው ሰባት ቀን ሙላ ህዝቡ አላባራም ከቤትም ከበሰባት ቀኑ መመጀመሪያው ቀንም እና አባንዮ ማለት መጻፎችም እንዳልነው ቀደም የኛን ሞረሸት ዩዴ ኢትዮጵያ ከበርቴው ብረትሰር የሚባልና የሰለሞንና የእንትን ጋብቻ ይሁላ ጽፈዷል የትርንጎን ጋብቻ እና ይሁላ ለኤጽ ሾራሺ ለሚመጣው ትውልድ ምን እንደምናረግ ምን አይነት እንደምንሰራ ምን አይነት እንደምጠቅመን ይሁላ ጽፎ ይሁላ ዘጋጅቶ የሄደሰው ነው እና የኛ መሰሶ ነው አባንየው ማለት የህብረተሰቡ መሰሶና ጽዮናው እንደው በዚህ ሀገር ቀድም አንድ ነገር ማስተዋወሰው በኤልአል ሲመጣ ህብረት ያው እንደ ቀድም እንደተናገርነው ተምሯል እሱ ማስተምሯል። አሁን ኤልአልን ሲያይ በጣም አለቀሰ ጽዮና አይሞኑ ምንድነው ኤላል እስራኤል ሞኑን አወቀና እቺን ሀገር ያው መጥቶ ስሙ አለቀሰና እንዴት ያለ ጽዮናዊና ኢሽ ኸዞን ባልሪ ህልሙ እንደፈጸመ የታወቀ ሰው የነውን እየወጣረከ ማለት አንድ ያቀጠይከና መተካለይ ኖርናል። ከዚህ ላይ እንግዲህ ለሁለታችሁ ማመለቻ እንግዲህ ስለሳቸው ስናወራ የስንት አመት ሰው ነበሩ ሎደፊትስ ቀደም እንዳለው ልጅ የው እንዳለ ሌሎች በልጆች በኩል እነሱ የሚሰሩ ስራ አባታቸው እንደሚገልጽ አሳይቷል። በእናንተ በኩልስ ዮሴፍ አንተ ትመለስን ዘይስ አጥቴ ያቀው ግልጻል አይደለም እስሞት የ90 አመት ሰው ነበር እና እሱም 90 አመት ያገኘው የለም ይበቃኛል እና እግዚአብሔር እንግዲህ ያለ ስማም ያለ ስቃይ ሰብስበኝ ብለው ነበር የሚጸልይ የነበረው እና የጸለየውን ያገኘው እና የዘጠና መሰው ነበር እና የሚገባኝ ሰርቻለሁ ሳልሰቃይ ሳልጎዳ ሰው ሲክም ሳልሆን
ውሰደኝ ይል ነበር። በጸሎቱ መሰረት እንግዲህ ተከውኗል። ሁለተኛው ጥያቄ ግልጻል ነበር። ሁለተኛው ጥያቄ ያው ሊወርን እና ቤተሰቡን የሚመለከት ነው። ልጆች በልጆች በኩል የተቀበሉትን አደራ በዚህ አባታቸውን ለመግለጽ ይሞክራሉ። እናንተስ በቤተሰብ እና እናንተ ዘመዶቹ ምን አስባችኋል? አዎ እኔ ደግሞ ልናገርና አሁን ለምሳሌ እንግዲህ ቅድም እኔ የአባ ንየው የት ልጅ ነው ብያለሁ። እንግዲህ የሚታችን አባ ምትኩ እናታችን በስልሳ ዓመታችን ነው ትልቅ ጻድቅ ሰው ነበር የወለደ። የእሱ መጀመሪያ የተወለደች የእሱ እናት ናት፣ አለሙሽ ምትኩ ያባንየው እናት። ያባንየው እናት ስትሞት ቀስተ ደመና አሙዳናን መቶ ቀብሯ በጣም ከሰማይ አምላክ መቶ ከሰማይ ነው የወሰዳት እና አባንየው ደግሞ ሲሞት ያውላ ዝናብ ሰንብቶ ባለፈው ሁለት ሳምንት አረብ ሲሞት ያውላ አርብ ቀን ማልዳ ያውላ ዝናብ ዘንቦ ሀዛ ቀብሩ ስንደርስ ፀሐይ ነው ያለ እና የጻድቅ ዘር ነው። እኛ ደግሞ ሀሳባችን እንግዲህ እንዳልኩት አባ ምትኩ ሚታችን 12 ልጅ ነው የወለደ። መጀመሪያ እንዳልኩት አለሙሽ ምትኩ ያባንየው እናት ናት። የኔ እናት የርባለ ምትኩ ያው የእናትም የሞተሽ ያው በማታንቶራ ነው ንጉሰ ዳዊት በተቀበረበትና በተወለደበት ቀን ነው እና አጎቶችም ሁሎችም የሞቱም በአረብንና አመት ባልን ይዘው ነው እና እንዳልኩት ምቶቻችን አለሚቱ ወጋለም አባ ምትኩም ጻድቆች ነበሩ። የነሱን አብረን አባንየውን ለማስታወስ የሆነ መጽሐፍም ለማውጣት እንግዲህ እንዘጋጃለን እና ይሄንላ ለተወልዱም እንግዲህ የኛን ቤተሰብም የአባንየውን የሰራውንም እዚህ ሞረሸት ወይም ታሪኩን ያስቀረውን ለእኛ ለህዝቡም እንግዲህ ይሄን እናሰራጫለን። ለውሩ ለአም እስራኤል እናሰራጫለን። እንግዲህ ማጠቃለያ እንግዲህ አንድ ደቂቃ አለን። ዮሴፍ ሂና ጋታይ ተቀም ለማጽናናት ለመጡት እንዲሁም ለሌሎች ምታስተላልፈው መልእክት ካለ? አባቴ ጊዜ ቢኖር ብዙ ማውራት ይችላል ነበር። ሆኖም ግን ከዛ በፊት ግን አንድ ቃል ይገባውታል ብያለሁ ለሊዮርም። በዚህ ብቻ አናቆምም። ሌላም ከሊዮር ጋር የተነጋገርነው እና ያሰብነው አለ። ሰፋ ባለ ሁኔታ ሌሎችም ገጽታዎቹን አሁን እንደነገርከኝ ስለተረዳሁኝ ሰፋ ባለ ሁኔታ የምንነጋገርባቸው ጊዜ ሩቅ አይሆንም። በጣም ጥሩ እንግዳ፣ ይህን አንድ ደቂቃ ካለችኝ ይችን ደቂቃ ለመጠቀም ፈልገው በሀዘኑ ጊዜ የሀዘናችን ተካፋይ የነበሩ ጓደኛ፣ ዘመድ፣ ጠቅላላ የእስራኤል ማህበረሰብ ሀዘኑ እንዲቀለን መተው ላጽናኑን እጅግ በጣም ከፍ ያለ ምስጋና አቀርባለሁ በእኔና በቤተሰቦች ስም። እና እኔ ለመጀመሪያ ጊዜ ነው በዚህ መልኩ ባህሉ መሳተፍ እዚህ ሀገር ኑሬ ስለማላቅ እና የበለጠ ፍቅርና አክብሮት እንዲኖረኝ አድርጎኛል ስለ ባህሉ። እና ይችን አጋጣሚ ተጠቅሜ እጅግ ለማመስገን እፈልጋለሁ ሁሉ ነው። ዮሴፍ እኔው በድጋሚ ለአንተም ለወንድሞችም ለእህቶችም ለቤተሰቡም በሙሉ ነፍስ ይማር እንላለን። በጣም አመሰግናለሁ ስላነጋገርከን። ሊወሩም እንደዚሁ ነፍስ ይማር እንላለን። በጣም እናመሰግናለን ወደ ስቱዲዮችን ስለመጣ። ጋቢ እንግዲህ ወደ ማስታወቂያ ልናልፍ ነው። ተመልካቾቻችን ማስታወቂያ ክሯትና ክሯን ተመልካቾቻችን ከማስታወቂያ ተመልሰናል። አጠገባችን ዛሬ ለየት ባለ ሁኔታ ዲፕሎማት ተመስገን አድማሱ በእስራኤል ከኢትዮጵያ ኤምባሲ ይገኛል። ጤና ይስጥልኝ። ጤና ይስጥልኝ ፋሲል። ጋቢ በድጋሚ ጤና ይስጥልኝ። ጤና ይስጥልኝ ፋሲል። እንግዲህ ከተወሰኑ ቀናት ግፊት በኋላ ነው ወደዚህ ልናመጣ የቻልነው። ምክንያቱም ባለፈው ሳምንት ይመስለኛል አምባሳደር ወደዚህ ወደ ስቱዲያችን በማምጣት በአሁኑ ወቅት በኢትዮጵያ በመደረግ ላይ ያለውን የአንድ ሚሊዮን የዲያስፖራ ወደ ኢትዮጵያ የመምጣቱ ጉዳይ በመጠኑ አብራርተው ነው። በዛ ደግሞ ተጨማሪ ማብራሪያዎች እንደሚኖሩ ተስፋ አለኝ። አንድ ሚሊዮን ዲያስፖራ አባላት ጥሪ በምን ደረጃ ላይ ይገኛል በአሁኑ ወቅት? አመሰግናለኝ ፋሲል። እንግዲህ እንደሚታወቀው የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አንድ ሚሊዮን የዲያስፖራ አባላትን ወደ ሀገር ቤት ጥሪ ተከትለው ብዙዎቹ ወደ አዲስ አበባ እየገቡ ነው ያሉ
ሀሰተኞቹ ድብቅ የፖለቲካ አጀንዳ ለማራመድ ብሎ ወደ ኢትዮጵያ አትግቡ ይላሉ። እውነትን የሚከተሉ እውነትን የሚፈልጉ እውነትን ተከትለው ወደ አዲስ አበባ እየገቡ ነው ያሉ። ለእነዚህ ሀገር ወዳድ ኢትዮጵያውያን በዓለም መድረክ ስለ ኢትዮጵያ እየተናገሩ እየሞገቱ ላሉ ኢትዮጵያውያንን ለመቀበል ልዩ አቀባበልና ልዩ መስተንግዶ ተዘጋጅተዋል። ምን አይነት ነው ልዩ አቀባበልና መስተንግዶ? ለአብነትም በቱሪዝም ሚኒስቴር የተዘጋጀ ሆም ካሚንግ ስቴጅ ሪሴፕሽን ስቴጅ ሆም ካሚንግ ሪሴፕሽን ስቴጅ በልዩ አቀባበል እንደተለመደው በቀይ ምንጣፍ ሳይሆን የእኛን ልምላሜ የእኛን ተስፋም በሚያሳይ በአዲስ አበባ ደማቅ አቀባበል እየተደረገ ነው ያለው። በትራንስፖርት በጉምሩክና ሌሎች አገልግሎቶች እየተፋጠነ እንዲሆኑ የዘርፈ ብዙ ዝግጅት ተደርጓል። ይህንንም መነሻ በማድረግ ጥሪውን ተቀብለው ወደ አዲስ አበባ እየገቡ ላሉት ቀድሞም ለገቡት በከፍተኛ የመንግስት ባለስልጣናት ላይ ደማቅ አቀባበል ተደርጎላቸዋል። ጤና ይስጥልኝ አቶ ተመስገን። እንግዲህ በመጀመሪያ እንኳን ደህና መጣህ እንላለን ወደዚህ። ከዚያም በመቀጠል ሀሰተኛ ሰዎች ይህንን የሚያስተላልፉት ሀሰተኛ መልእክት አለ ሰዎች እንዳይሄዱ ወደ ኢትዮጵያ እንዳይሄዱ የሚል ሁኔታ እንግዲህ አንተ አንስተሃል። እነዚህ እነማን ናቸው? አገራት ናቸው? አካላት ናቸው? ግለሰቦች ናቸው? ብዙዎቹ በሀገራት ሽፋን ግለሰቦች አሉ። እነዛ ግለሰቦች ድብቅ አጀንዳ አላቸው። ውጭ ሲታይ ለሀገር የሚቆረቀሩ ለሀገር ያሰቡ ይመስላሉ። በሌላ ሳይ ግን የራሳቸውን ድብቅ አጀንዳ ይዞ ሌሎቹን ተገን አድርጎ የፖለቲካ ሽፋናቸውን ተገን አድርጎ የጥላ የእኛን እውነታ እንዳይታይ የመሸፈን ያክል አጀንዳ ይንቀሳቀሳሉ። እነዚህ አጀንዳዎች በዋናነት በአንዳንድ ምዕራባውያን ሀገር በአንዳንድ የቲፒኤልኤፍ ደጋፊ ቡድኖች ላይ የሚነሱ ወሬዎች ናቸው። ሌላው እንመለሳለን። ሌሎች ጥያቄዎችም ይኖሩናል። የዲያስፖራ አባላት በቆይታቸው ምን ያከናውናሉ? አመሰግናለን ፋሲል። ዋና ነጥብ እሱ ነው። የዲያስፖራ አባላት በቆይታቸው በዋናነት በሀገር ውስጥ ያሉትን ትላላቅ ፕሮጀክቶችን ይጎበኛሉ። እንደሚታወቀው ባለፉት ሶስት ዓመታት ላይ በክቡር ጠቅላይ ሚኒስትራችን አነሳሽነት ትላልቅ ፕሮጀክቶች ተገንብተዋል። በአዲስ አበባ ውስጥም ያሉ ፕሮጀክቶች አሉ። እነዚህ ፕሮጀክቶች ለዲያስፖራ ክፍት ይሆናሉ። በሀገራችን ያሉ የኢንቨስትመንት፣ የቱሪዝም፣ የንግድ አማራጮችን ይመለከታሉ። ከሚመለከታቸው አካላት ጋርም በአካል እንዲገናኙ ይደረጋል። ሁነቶች አሉ የተዘጋጁ፣ እነዚያ ሁነቶች ላይ እንዲታደሙ ይደረጋል። እንግዲህ የበዓል ሰሞንም ስለሆነ ገናን በላሊበላ ጥምቀትን በጎንደር ለማሳለፍም ፕሮግራሞች ተይዘዋል። ይህን የሚያመለከተ አሁን እንደተመለከት ነው ከሆነ ላሊበላም ተለቋል። ከዛም አልፎ ተርፎ እኛም ሰሞኑ በመደጋገም የተናገርነው ዜና አለ። አጼ ቴዎድሮስ ቁንዳላ ወደ ጎንደር የመመለሱ ነው። በተለይ ህብረተሰባችን ብዙ የመጣው ከጎንደር አካባቢ ስለሆነ ይህንንም ዜና በመደጋገም ነው እያስታወቅ ነው። እንዲመስለኝ ከሆነም ሰሞኑን ደግሞ በአዲስ አበባ የተለያዩ ትዕይንቶችም እየተደረጉ ነው። ለምሳሌ አብርሆት ቤተመጽሐፍት ተመርቋል። በጣም በዓለም ላይ ከሚገኙ በአፍሪካ ከሚገኙ አስር ቤተመጽሐፍት አንዱ ትልልቅ ቤተመጽሐፍት አንዱ የሆነው ከዛም አልፎ ተርፎ የስዕል ትርኢቶች ሁሉ ያው ዲያስፖራውን እንዲመለከተው የተደረገ ነው። በአሁኑ ወቅት የዲያስፖራው እንቅስቃሴ እንዴት ነው? አዲስ አበባ ውስጥም ሌሎችም ቦታዎች እንግዲህ ሁሌ ሀገር ችግር በገጠማት ጊዜ ዲያስፖራ ለኢትዮጵያ ቅርብ ነው። በዚህ ሰዓት ላይ በአሸባሪ ትህነግ ቡድን የፈረሱ አካባቢዎች አሉ፣ የተፈናቀሉ ወገኖች አሉ። እነሱ ላይ ኢኮኖሚና ማህበራዊ እንቅስቃሴዎች እየተደረጉ ነው ያሉ። በቆይታቸውም ደስ እንደሆኑ በተለያዩ ሚዲያዎች እየሰማ ነው እያየን ነው። በዋናነት የሰራዊት የመከላከያ ሰራዊት አባላት ቤተሰቦችን ይደግፋሉ፣ የመልሶ ማቋቋም ላይ ይሳተፋሉ። ደም መለገስ አለ፣ ግሪን ሌጋሲ አለ፣ እዛ ላይ አሻራቸው እንዲያስቀምጡ ይደረጋል። እነዚህ ሁላቸው ሲከናወን ደግሞ የጸጥታ ሁኔታ ይነሳል። የጸጥታ ሁኔታ አገልግሎቶች የተቀላጠፉ እንዲሆን በመንግስት በኩል ዝግጅትም ተደርጓል። እየታየ ያለውም ያንን ስሜት ነው። ስለዚህ የጸጥታ ሁኔታ በላሊበላ ምንም ስጋት አይኖርም። በዓሉን በጎንደር እስካሁን ድረስ ምንም ችግር የለም። በሰሜን ጎንደር አካባቢ እንዳለ ነው። ግን በላሊበላ በጣም በተረጋጋ ሁኔታ በጸጥታው ሁኔታም እየተዘጋጀ ነው። በደንብ ማክበር ይቻላል ማለት ነው። እውነት ነው፣ እውነት ነው። በዚህ ሰዓት ላይ ሁሉም የጸጥታ ሁኔታዎቹ አካባቢ ውስጥ ውጭ ላይ የሚነዛው ሌላ ነው፣ ውስጥ ላይ የሆነ ያለው ሌላ ነው። እውነታውን ከተማ ውስጥ የገቡ ሰዎች በተለያዩ ምስክርነት እየሰጡ ነው ያሉ። ያን ነገር ደግሞ እውነታውን ፍለጋ ፈልጎ እውነታውን ለማየት የሄዱ ሰዎች በእውነታው በጣም ተደስቶበት እያዩ ነው ያሉ። ያንን ደግሞ በተለያዩ ማህበራዊ ሚዲያዎች ከገቡ ሳምንት የሞላቸው ሰዎች አሉ። እስካሁን ያለምንም ስጋት እየኖሩ ያሉ፣ በዛም በቆይታቸው ደስተኛ ሆነው ወደ ማህበራዊ አገልግሎት ተሳትፈዋል። እውነት የሚገርመው ነገር እንግዲህ በውጭ የሚነገረውና ኢትዮጵያ ውስጥ ያለው እኛ እርግጥ በሚገባ እናውቃለን ልዩነት እንዳለው ነው። ውጭ ያለውን ተጨባጭ በውጭ ያለው ማለትም ኢትዮጵያውያን የዜና ምንጮች ወይም
ኢትዮጵያን መንግስት የማይደግፉት የሚያሰራጩት እና እውነተኛውን ነገር መደገፍ ያለመደገፍ አለ። እውነተኛው ነገር የሚያሰራጩት እየተለያየ ነው። የተለያዩ ማስፈራሪያዎችም ተደርገው ነበር፣ አትሂዱ ችግር ይፈጠራል። ከዛ በተረፈም አሜሪካ ደግሞ ሰሞኑን ደግሞ መጨረሻ ማስጠንቀቂያ ውጡ ብላ ማስጠንቀቂያ አውጣለች። ይሄ ነገር ግን ዲያስፖራውን የሚገድበው አይደለም ነው የሚባለው። እውነት ነው፣ ምንም አይገድበውም። የዲያስፖራው ስሜት የኛን አጠቃላይ ኢትዮጵያ ዲያስፖራችን ስናይ ከሌሎች ዓለሞች የሚለየው ያላቸው ለወገናቸው ያለው ፍቅር ተነሳሽነት ከምን ጊዜም በላይ የተለየ ነው። አሁን ላይ ሌሎቹ እንቅፋት ብሎ ያነሱት ለእኛ ለመልካም እየመጣ ነው። አንድነታችን፣ ወገንተናይነታችን በጣም ያጠነክረን ያለው ያኛውን አይገድበውም። እውነት ሁልጊዜ እውነት ነው። እውነትን ደግሞ በአካል የሚያዩ ሰዎች ደግሞ የበለጠ ያንጸባርቁታል፣ ይወዱታል፣ ያጣፍጡታል። እኔና ጋቢ ብዙ ጊዜ ስንነጋገር የምናመሳስለው ነገር አለ። የኢትዮጵያን ሕዝብ በአሁኑ ወቅት ያለው በፊት የታወቀ ነው። በታሪክም አመለካከትና ጸባይ ብዙ ጊዜ ከእስራኤል ጋር እናመሳስለዋለን። በችግር ጊዜ በመከራ ጊዜ አንድ ላይ ሆኖ ሁኔታ የአገር ፍቅር ጉዳይ ኢትዮጵያ ያለው ህዝብ ያው በጦርነቱም በሌላውም ነገር ከፍተኛ ችግር እያጋጠመው ነው። ግን ዲያስፖራው የሚያደርገውን ጥረትና አመለካከት በሚያሰማውን ድምፅ ለምሳሌ ኖሞር እንቅስቃሴን የመሳሰሉትን እንዴት ያየዋል? እንደሚደርሳችሁ ዜና ከሆነ እናንተ ከምንም ጊዜ በላይ ለካ ይሄን ያህል ነው እንዴ? ሌላው የእኛ ህዝብ እየተራበ እየተጠማ የወገን ፍቅር ነው የጠማው የበለጠው። እና ያን አለውላችሁ ሲባል ሰብአዊ ድጋፍን ሲቀርብለት፣ ወገንታዊነትን ሲቀርብለት ያለው ስሜት የእነሱን ቁስል የእነሱን ለቅሶ ሲካፈሉ ህዝቡ ላይ ከምንም በላይ የስነ ልቦና ጥገና ነው እየካሄዱ ያለ። ያ ደግሞ በህክምናም ከምንም በገንዘብ የማይገኝ ከምንም በላይ አለውላችሁ የሚለው ቃል ከምንም በላይ የሚደገፍ ነው። ወገንታዊ ነው። የእኛም የምናውቀውም እሱ ነው ቀድሞውንም። በእርግጥ ትክክል ነው። ይሄ ነው ዋናው ሰው መቼም ተስፋ ያለው ሰው ነው እንግዲህ ስራዎችንም መስራት የሚችል ሞራል ካለውም ነው ደግሞ የፈጠራ ችሎታ መስራት የሚችል እና አሁን እንግዲህ የዲያስፖራ ወደዚያ መሄድ የበለጠ መንግስትንም ያጠነክረዋል። ያለውን ሁኔታም በሚገባ በተለይ መልሶ መገንባትና ማቋቋም ያሉትን ሁኔታ በሚገባ ተግባራዊ እንዲሆን ያደርጋል ብላችሁ ታምናላችሁ? በጣም በጣም ከምንም በላይ ብዙ ድጋፍ ያደርጋሉ። እንኳንም በአካል ሂደው ውጭ ነው ገንዘብ ያግዛሉ። መሄድ ያልቻለው ሰው ከእስራኤል ላይ እንደምናየው ከሌሎች ዲያስፖራ አካላት ላይ የተለያዩ ድጋፎችን ያደርጋል። እኛ አንድ ወገን ስንደግፍ፣ አንድ ተማሪ ስናስተምር፣ ህክምና ላይ የህክምና ተቋማትን መድኃኒቶችን ስናደርስ እየታዩ ያሉ በጣም ድጋፎች አሉ። ባለፈው በአሜሪካ በኩል የሄዱ ዲያስፖራ ባለቶች አሉ እና ይዞ የሄዱ ቴክኖሎጂዎች አሉ። እነዚያን ቴክኖሎጂ ወደ እኛ ሲደርስ የሚሰጠውን ለህዝቡ የሚሰጠውን ጥቅም ቦታው ላይ ያለው ሰው ነው የሚያውቀው እና ከምንም በላይ ነው ድጋፉ የሚያሳይላቸው። እስቲ ወደ እስራኤል ወዳለንበት ሁኔታ እንመለስ እና በእስራኤል በኩል ምን እየተደረገ ነው? ከእስራኤል ከሚገኙ ዲያስፖራ አባላት ምን ይጠበቃል? ልክ ነፋሲል እንግዲህ ከኔም ከእሱም ከእኛም ከሁላችን በተለይ እስራኤል ላይ ያለው ዲያስፖራ አባላት ላይ ምን ይጠበቃል ነው ትልቁ ነጥብ። የእስራኤል መንግስት አዲሱን የኮቪድ ስርጭት በማስመልከት የጉዞ እገዳ ጥለዋል። በተለይ የሁሉም አፍሪካ ሀገራት ላይ እገዳዎች ጥለዋል። ይህንን በሚመለከት ከተለያዩ የመንግስት አካላት ጋር የጤና ተቋማትን ጨምሮ ውይይት አድርገናል። በዛም ተስፋ ሰጠውናል። ኦልሞስት በቅርብ ጊዜ እንደሚከፈት የጉዞ እንደሚጀምር ይባላል። እኛም በዜናችን አስታፈ በቅርብ ጊዜ ይከፈታል። እኛም ደግሞ ያንን መነሻ በማድረግ ዲያስፖራ አባላትን እየመዘገብንን ያለ ነው። ስለዚህ መመዝገብ የሚፈልግ በኤምባሲያችን በአካል በመገኘት ወይም በስልክ ቁጥራችን መመዝገብ ይችላል። እንደተከፈተው ለመሄድ ዝግጁ ነው። እንግዲህ እስራኤል ላይ ለምንድን ነው ምዝገባ ግን የሚያስፈልገው? ቅድመ ዝግጅት ነው። ቀድመን ተዘጋጅተን እንዳለቀ ቶሎዎችን እናፋጥናለን። እንደምታውቁት ከዚህ ከቅድመ ዝግጅቱ ስታደርጉ ምን እንክብካቤዎች ታደርጋላችሁ? እናንተ ጋር የሚመዘገቡ ድጋፍና እገዛ ነው። አንድ መረጃ መስጠት አለ። በምን ጉዳይ ለምን መሄድ እንደሚፈልግ እሱ የሚጠይቀውን ድጋፍ አለ። ሂጄ የምን ላከናውን? በቡድን ልሂድ? በተናጥል ልሂድ? ምን ይዤ ልሂድ? ምንድን ነው የሚያስፈልገው? የህክምና ቁሳቁሶች አሉ፣ የሰብአዊ እርዳታ ቁሳቁሶች አሉ እና እነሱን ደግሞ እርዳታ ይዘው መሄድ የሚፈልጉ እስራኤል ላይ ቴክኖሎጂዎች አሉ፣ ህክምና ቁሳቁሶች አሉ እና እነዛ ሊስቶች አሉ። እነዛን በኢሚዲየት ኒድ ላይ ወዲያው የሚያስፈልጉ እገዛዎች ላይ ሊስቶቹ አሉ። እንደምታውቁት እናንተም በጣም የተሳተፋችሁበት እስራኤል ላይ ያሉ የዲያስፖራ አባላት ባለፈው የበቃ ዘመቻ አካል በመሆን የነቃ ተሳትፎ በማድረግ ለዓለሙ ማህበረሰብ ድምፅ አሰምተዋል። እንግዲህ ኢትዮጵያ የሰው ዘር መገኛ የሆነች ይቺ ሀገራችን ኑ ብላ ስትጋብዘን እስራኤል ላይ ያሉ የዲያስፖራ አባላት በተናጠልም ይሁን በቡድን ሂዶ ለሚያከናውነው ተግባራት ሁሉ ኤምባሲው
ድጋፍና እርዳታ ለማለት ዝግጁ መሆኑን ለማሳሰብ እንወዳለን። ምዝገባውን ጀምራችኋል አሁን? ያው በስራ ሰዓት የምትመዘግቡት አይደለ? ቢሮአችሁ የመጡ መመዝገብ ይችላሉ? ከዛም በስልክ መመዝገብ ይችላሉ ነው? በቢሮአችሁ ይችላሉ፣ ከስራ ሰዓት ውጪም በሞባይል መመዝገብ ይችላሉ። ሞባይል ለመጥቀስ ያክል 054927911 ስልክ ቁጥር አለ። ከስራ ሰዓት ውጪ 054927911 ከስራ ሰዓት ውጪም የደወል መመዝገብ ይችላሉ። የኔም ስልክም ነው። ኦኬ፣ እዚህ ላይ ተመልካቾቻችን አሁን እኔም በድጋሚ ከተመስገነችሁ ማለት እንደገና ይሄን ስልክ ቁጥር ደግሞ አለው 054927911 ለመመዝገብና ወደ ኢትዮጵያ ጉዞ ለማድረግ የምትፈልጉ ሁሉ። በአውሮፕላንስ ጉዳይ ቲኬት የመሳሰሉትን ጉዳዮችስ በቂ በሆነ ሁኔታ ይኖራል? አሁን እንሄዳለን ብሎ ለተለሳው ሙሉ ይኖራል፣ በተለይ በእስራኤል በኩል ይኖራል። ምክንያቱም እገዳው ስለነበሩ አሁን ላይ ሰው ብዙ ይሄድ አልነበረም። አየር መንገድም ቅናሽም አድርጓል የቲኬቶችም፣ ያ ቅናሽም ይቆያል። ከዛ ውጪ ለመሄድ ዝግጁ የሆነው ሰው ተራውን ያስጠበቅን እናስሄዳለን ሞስ እንትን እንደተፈቀደ። ሌላው ደግሞ ምናልባት አዲስ አበባ ወይም ኢትዮጵያ በደረሱበት ጊዜ ዶላር ምንዛሬ ሁኔታ በሌሎች በግለሰቦች በሚያዝ ወይም ብላክ ማርኬት በሚባለው በዚያ የሚካሄድበት ሁኔታ አለ። በዚህ ላይ እንደውም አዲስ ግብረ ኃይል ተቋቁሞ ይህን ለማስቆም ጥረት እየተደረገ ነው ይባላል። ይህስ እንዴት ነው? ስጋት በእናንተ በኩል ያለ መስሎ ፈልገው? ይህ በኢትዮጵያ ኢኮኖሚ ላይ ከፍተኛ ችግር አድርሷል የሚባል የታወቀው የብላክ ማርኬት ወይም ጥቁር ገበያ የሚባለው ጉዳይ ማስመልከት መንግስት፣ የኢትዮጵያ መንግስት ከፍተኛና ጥብቅ እርምጃ እየወሰደ ነው። ስለዚህ አስፈላጊው ጥንቃቄ መደረግ አለበት። ይህን ማሳሰብ ያስፈልጋል። ምንም ጥያቄ የለውም። የመንግስት ጥንቃቄ እርምጃ መውሰድ እንዳለ እያለ እኛ ለምንድን ነው የምንሄደው? ነው ለወገናችን የምንሄድ ከሆነ ወገናችን እንዴት ነው የምንጠቅመው? እኛ ወገን ህዝብ ከጠራ ሀገር ከጠራችን እኛ በሌብነት መንገድ የምንወስድ ከሆነ አለመሄዱ ይሻላል እኮ። ሊሄድ ነው አላማችን። ለምንድን ነው ህዝብን ለማገዝ ለወገን መድረስ ከሆነ ለወገን መድረስ ደግሞ ህጋዊን ተከትለን ነገ ተስፋችን ይዘን መሄዳችን ለእኛ የበለጠ ያደርገዋል። ሌላኛ ነው የወንጀል ቦታ መጓዝ ለግለሰብም ደስ አይልም፣ ለሀገርም አይጠቅምም። ወንጀልም የመዘርዘሪያ ቦታዎች በመንግስት በኩል የባንክ የመሳሰሉ የመዘርዘሪያ ቦታዎች ብዙ ቦታዎች አሉ፣ ግልጽ በሆነ ሁኔታ መዘርዘር ይችላል። ወንጀልም ነው፣ ለልማትም ለግለሰብ ለምንም አይጠቅም። አላማችን ጋር መውጣትም ነው የሚሆነው። አላማችን ህዝብ መደገፍ ህዝብ ማገልገል ከሆነ ለህዝባችን የምንጠጋው በየትኛው ወገን ብለን ስናስብ ህጋዊ ስርዓቱን ተከትለን ለወገን ለህዝብ ደርሰን አላማችን አሳክተን የአእምሮ እርካታ አግኝተን ስንመለስ ደስታው ይሰማናል የበለጠ። እንግዲህ የምንጨምረዋለ እዚህ ላይ ሌሎች የሚያስቡት ይህን አጋጣሚ መጠቀም እንግዲህ እያጠቃለን ስለሆነ የምታስተላልፈው መልዕክት ካለ እንግዲህ በእስራኤል በኩል ያለው የዲያስፖራ አባላት ትውልደ ኢትዮጵያውያን የኢትዮጵያ ወዳጆች ሁሌ እንደሚያደርጉት ድጋፋቸውን ከምንም በላይ ከምንጊዜውም በላይ በዚህ ዓመት የነቃት ተሳትፎ አድርገዋል። ይህን የነቃት ተሳትፏቸውን በማድረግ አሁንም ለሀገራችን ለወገናችን ያላቸውን ተነሳሽ ሁልጊዜ ቀጣይ እንዲያደርጉ በአካልም እንዲሄዱ ነው። ከምንም በላይ ደግሞ ኤምባሲያችን በቅርቡ ከእስራኤል በሚገኘው የዲያስፖራ አባላት ጋር በመተባበር የገቢ ማሰባሰቢያ በሰፊ አዘጋጅን ያለው ነው። ይህ የግብስ ለመሳሰብ የራት ግብዣም ይሆናል እና እዚህ ላይ እንዲሳተፉ የንቃት ተሳትፎ እንዲያደርጉ ዝርዝር ጉዳዮችን በቀጣይ በሚኖረን ፕሮግራም ላይ እናስታውቃለን። ስለሰጣችሁ ድል ከልብ አመሰግናለሁኝ። እኔ በጣም አመሰግናለሁ ስቱዲዮችን ስለመጣ። የመጀመሪያ ቃለ መጠይቅ ነው ስታደርግ ተመስገን፣ ፈተናውን አልፋል ነው ምንለው? እንግዲህ አንተ እንዳሰብከው አይደለም። ስለዚህ በደንብ ነበር ቃለ መጠይቁ ነበረው። ደግመን ደግሞ እንጠራሃለን፣ በተለይ የተለያዩ ዝግጅቶች በሚቃረቡበት ጊዜ ስቱዲያችን ነው ትመጣለህ። ከዛም አልፎ ተርፎ ከኤምባሲም በዙም በቀጥታ ልታነጋግር እንችላለን። ደስ ይለናል። ለተመልካቾቻችን አስፈላጊውን መረጃ በሚገባ ሰጥተሃል። ለዛሬው በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ ማስታወቂያ የተቃረብን ነው። ነጋቢ እንግዲህ ለማጠቃለል ሞክራለን በተለያዩ ርዕሶች ላይ በተለይ በዛሬው ምሽቱ ፕሮግራማችን ላይ በመጠኑ ካን ባነሳናቸው ጉዳዮች። በመጀመሪያ ግን የአየር ጸባይ ሁኔታ፣ ሀይፋ ዛሬ ሌሊት 12 ዲግሪ ሴንቲግሬድ፣ ቴላቪቭ 11፣ ኢየሩሳሌም 8፣ ቤርሼባ 6፣ ኤላት 11 ዲግሪ ሴንቲግሬድ ይሆናል። ነገ ደግሞ ሀይፋ 17 ዲግሪ ሴንቲግሬድ፣ ቴላቪቭ 18፣ ኢየሩሳሌም 14፣ ቤርሼባ 19፣ ኤላት 23 ዲግሪ ሴንቲግሬድ ይሆናል። እንግዲህ እናጠቃላለን ብያለው። በእለቱ ከነበሩት ዋና ዋና ዜናዎች አስቀድመን ከፍተኛ ቦታ የሰጠ ነው የሁለት እስራኤላውያን ሄሊኮፕተር ፓይለቶች ህይወት ማለፍ ነው። እስራኤልና አየር ኃይል አስደንግጧል ይመስለኛል ይሄ ችግር አይደል? አዎ፣ በጣም አስደንግጧል። ምክንያቱም እስካሁን መንስኤው ምን እንደነበረ ያልታወቀበት ሁኔታ ነው። እስራኤል ብቻ ሳይሆን ይሄ ሄሊኮፕተር
ስለዚህ በሙሉ ሄሊኮፕተሮች ይሄን መሳይ ሄሊኮፕተሮች እዚህ ሞዴል ሄሊኮፕተሮች ስራ እንዳይሰሩ ተቋርጧል። በተከክል ለጊዜው እነሱ አሁን ምንም አይነት እንቅስቃሴ እንዳያደርጉ በሚል ሁኔታ እነሱ አሁን ያለው በመጀመሪያ ይሄ የተከሰከሰው ወይም ደግሞ አደጋ የደረሰበት ሄሊኮፕተር እሱ በሚገባ እውነታው ከታወቀ በኋላ ከዛ የሚቀጥልበት ሁኔታ ነው የሚሆነው። ይሄ ሄሊኮፕተር የሚመረተው ፈረንሳይ ነው የፈረንሳይ ምርት ነው። ስለዚህ አሁን እስራኤል ብቻ ሳይሆን ፈረንሳይም በዚህ ላይ ከፍተኛ አለበት። አዎ በትክክል። አሁን ፈረንሳይ በዚህም ሁኔታ ከፍተኛ ጥናት ማድረግ አለባት ማለት ነው። ምናልባት ምን ችግር ተፈጠረ ምን የቴክኒክ አዎ እንግዲህ ሁለት ነገሮች አሉ። እንግዲህ እንደዚህ አይነት አደጋ ሊፈጸም አንድ ተፈጥሯዊው ሰው ፓይለቶቹ ያደረጉት ስተት ከሆነ ሌላው ደግሞ የቴክኒክ ጉዳይ ነው ማለት ነው ችግር ካለበት። እነዚህ ሁለቱ ነገሮች ናቸው ከፍተኛ ሁኔታ የሚጠኑት አይደለም? አዎ በትክክል ይሄ ነው አሁን እየተጠና ያለው። ሌላው ምን አልባት እንግዲህ እኛ እነሱ ልምምድ ላይ ነው የነበሩ አንደኛ በጣም ከመጠን በላይ ባለሙያ እና በዚህም ትልቅ ልምድ ያላቸው ናቸው። ትልቅ ባለሙያዎች ናቸው። ይኸውልህ በመግቢያችንም ላይ ተናግረናል ዋናው ሄሊኮፕተሩ ፓይለት ሌፍተናንት ኮሎኔል ራማት ዳቪድ የተሰኘ አየር ምድብ በሰሜን የሚገኝ አየር ምድብ ምክትል አዛዥ ነው። ያኛው ደግሞ በሻለቃ ማዕረግ ያለ ነው። ልምድ ያላቸው ሰዎች ናቸው እነሱ። በትክክል አንዳንዴ ብዙ ልምድ ያለው ምናልባት ሌላ ለመጨመር በጣም ከባድ የሆኑና ወይም ደግሞ አደገኛ የሆኑ ልምምዶችን ሊያደርጉ ይችላሉ። ያም ምናልባት ተቆጣጥሮ ጭ ሊሆን ይችላል። የተመረመረ ነው በዚህ አይነት ሁኔታ ተመልካቾቻችን በተለይ ውጭ ሀገርም ተከታተሉ ተመልካቾች መገዘብ ያለባችሁ እስራኤል መከላከያ ያህል እንደዚህ አይነት ስተቶች በሚፈጸሙበት ጊዜ በተራው ተደረም ደረጃ እንዲሁም በዚህኛው ከፍተኛ ደረጃ በሚፈጸሙበት ጊዜ ጉዳዩን አጣርቶ የመጨረሻ ግምገማ ያደርጋል። አለበለዚያ ወደፊት መራመድ አይችልም። ከዛ ነው የምንማረው ብሎ ያስባል አይደል እንዴ? እንዴ በትክክል። እንኳን ይሄ ብቻ ሳይሆን ይሄ በጣም ትልቅ ነው። ሄሊኮፕተር መከስከሱና የሰው ህይወትም በዚህ ላይ አልፏል። ራሱ አንድ እግረኛ ወታደር እሱም አንድ ነገር በሚያደርግበት ጊዜ ያም ራሱ ለግምገማ ይቀርብና ከዛ በኋላ አጠቃላይ ለሁሉም ማስተካከያ የሚሰጥበት ሁኔታ ነው በእስራኤል ሀገር የሚፈጠረው ማለት ነው። ለዚህም ነው እንግዲህ ሁልጊዜም ከስተት እየተማሩ ወደፊት ደግሞ የሚገነቡትን እየገነቡ ወደፊት መራመድ የሚችሉት ማለት ነው። እና ይሄ የተፈጠረው ድርጊት ሌላውንን ያቆመዋል ማለት አይደለም፣ ግን አሁን በዚህ 2-3 ቀን ውስጥ ግን ያለውን ሁኔታ በወታደራዊ ዘርፍ በኩል ማለት ነው እነሱ ያላቸውን ምርመራ ከፈጸሙ በኋላ ትክክለኛውን ለወሳኝ ክፍል ያስተላልፋሉ። ከዛ በኋላ ሌሎችም የሚቀጥሉበት ሁኔታ ነው የሚኖረው። ጋቢ ለማጠቃለያ ለዛሬው ዝግጅታችን እርግጥ ከዲፕሎማት ተመስገን ጋር ዳያስፖራ ማስመልከት ውይይት አድርገናል፣ ግን በኢትዮጵያ ያለውን ተጨባጭ ሁኔታ ጦርነቱን ብዙም አልነካካ ነው። እስቲ አጠር ባለ ሁኔታ ያሉ መረጃዎች እንደሚያመለክቱት ጦርነቱ አልፎ አልፎ እንደቀጠለ ነው በተለያዩ ግንባሮች። ጦርነቱ አልፎ አልፎ እንደቀጠለ ነው ማለት ይቻላልኝ፣ ግን አሁን ለከፍተኛ ጦርነት ዝግጅት አለ አሁን ይባላል። ከፍተኛ ጦርነት ዝግጅት አለ። ከፍተኛ ጦርነት ምን ያህል እውነት እንደሆነ ማን ያውቃል? አዎ ያ መረጃዎች አሉ። መረጃዎች ምንድነው? ከዛ ፊት ግን ቆይ ቅርታ እንጂ ከዛ ፊት ግን አስቀድሞ ነው የኢትዮጵያ አየር ኃይል ደግሞ ድብደባ እየፈጸመ ነው። ምናልባት ይሄ ሊገታው ሊችል ይሆናል። አዎ የኢትዮጵያ በተለይ ትላንት ከፍተኛ ድብደባ በጣም በከፍተኛ ደረጃ ከተሰባሰቡበት ቦታ ላይ እዚያ ላይ ከፍተኛ ድብደባ እንዳካሄደ የሚያሳይ ማለትም የህወሓትን ታጣቂ ማለት ነው። ሌሎች ደግሞ በርካታ ምሽግ የተሰሩ አሉ። እነሱ ምናልባት የህወሓት ታጣቂ ቡድንም ከሚደርስበት ጥቃት በተለይ ድሮን ወይም ሰው አልባ የሚበሩ አውሮፕላን እነሱ የሚያደርጉትን ጥቃት በመመልከት እዚያም ግምገማ በማድረግ የተለያዩ ይህንን ምናልባት የሚገታ ይህን ጥቃት የሚገታ ሌሎችንን ምሽግም እየቆፈሩ ነው ወይም ማስተካከያ እያደረጉ ነው የሚባል ሁኔታ ነው ያለ። አሁን ሌላው ደግሞ በአጠቃላይ አሁን የሱዳንን በር የማስከፈት ወይም ያለማስከፈት ሁኔታ እንደ ሞትና እንደ ሽረት ነው ብለው ይህን ስምምነት ላይ ደርሰዋል የሚባል ሁኔታ ነው ያለ። አስፈሳቸው ነው ስምምነት ላይ ደረሱት። እዚህ ላይ ከነሱ ሶ ገን ማለትም ከህዋት ወገን የሚደርሱ መረጃዎች ምን እንደማይመለከቱት እንደውም አልፎ አልፎ እርስ በርሳቸው ማለት ባባት ተፈጥሯል ምናምን የሚሉ መረጃዎች አሉ። ምን ያህል እውነት እንደሆኑ ግን የሚያውቅ የለም። አዎ እንግዲህ እውነታውን እዛው ያለና በትክክል የተቀመጠ ሊያውቀው ይችላል። በእርግጥ መከፋፈል አለ
የሚባል ሁኔታ ነው ያለ። እንደምታዩ ከሆነ ከዚህ ሳምንት የኤርትራ የመገና የደህንነት የመረጃ ድርጅት ያወጣውም አለ። ከዚህ በፊትም የነበሩ የደህንነት ድርጅት የነበረ ባላፊነት የነበረም እሱም ወጥቶ እኛ አጠቃላይ ኢትዮጵያን ለማፍረስ አልተነሳንም፣ ይሄን ከሰቃሴ ተደርጎ ተወነ ትክክል አይደለም የሚል ሁኔታ በሚነሳበት ጊዜ ለምንድን ነው ይሄ ማለት የፖለቲካ አመራሩን ትችት እናንተ ወደዚህ ወደ ጦርነት የገባችሁትና የትግራይ በርካታ ወጣቶች እንዲሰው ያደረጋችሁት በምንም አይነት አላማ በሌለው ጉዳይ ነው የሚል ሁኔታ የሚያሳይ ሁኔታ ነው። ሌላው ደግሞ በከፍተኛ ደረጃ ሁን ህዋት እየተተቸ ያለበት ምንድነው አዲስ አበባ አንገባለን ብላችሁ ልጆቻችን ማለትም በትግራይ ውስጥ አንድ ልጅ ቢያንስ መውጣት አለበት የሚባል መመሪያ ነው ያለ። ያን መመሪያ የማይጠብቅ ደግሞ አንደኛ ይታሰራል፣ ሁለተኛ የገንዘብ ቅጣት እስከ 20 ሺህ ድረስ የሚቀጡ ሰዎች አሉ የሚባል ሁኔታ ነው ያለ። አሁን ደግሞ ሁለተኛ ልጅ እየተወሰደ ነው የሚባል ሁኔታ ነው ያለ። አሁን ወላጆች በዚህ ላይ ከፍተኛ ስጋት አላቸው። ይህ በዚህ እንዳለ እዚህ ላይ ከዚህ በማመል ልጅ የመውሰዱን የመሳሰሉን ጉዳይ አንዳንዶቹ የተነሱ የመሪዎቹ ልጆች ጭራሽ አይገኙም በጦርነቱ አካባቢ ምንድን ነው የሚሰሩት የሚሉን ጥያቄዎችን እያነሱ ነው። በትክክል ይህ እኮ ነው በጣም አነጋጋሪ የሆነው። የአብዛኞቹ የመሪዎች ልጆች በውጭ ሀገር ነው ያሉ። መቀሌ ወይም ሌላ ቦታም ካሉ እነሱ አይሄዱም፣ አይመለመሉም። ሌሎች እየተመለመሉ የድሃ ልጆች ነው እየሄደ የሚያልቅ። ይህን ያለ ማን ነው ምርኮኞች የተማረኩት ማለት ነው። እጃቸውን ለመከላከያ ሰራዊት የሰጡት እነሱ የሚሉት ምንድን ነው? ይኸው ከዚህ ላይ አሁን የደብረ ጽዮን ልጁን እናያለን፣ የጌታቸው ረዳን ልጅ እናያለን፣ የሌሎችን የጻድቃንን ልጅ እናያለን። የማንንም ልጅ እዚህ አናይም። እኛ እዚህ ያለነው በሙሉ የድሃ ልጅ ተሰባስበን በግድም በውድም እኛን አስገድደው ወደዚህ ያስገቡን ነው እንጂ እኛ ወደን ራሱ አላማው ለምን እንደሆነ አልገባንም። ግን መጀመሪያው ሲመለምሉን ግን አዲስ አበባ ደን ገብተናል፣ መንገድ ላይ እናንተ የተለያየ ነገሮችንን እንድታግዙ በሚል ሁኔታ ነው የመጣነ። ለጦርነትና በዚህ ሁኔታ ያለ መስሎ አልታየንም ነበር የሚሉ ሰዎች ነው። አዎ እስከዚህ ድረስ እና አብዛኞች ደግሞ እኛ ስልጠና ራሱ በአግባብ አልተሰጠንም። ተያዝን፣ አንዳንዱ ወደ ገበያ በምንሄድበት ጊዜ ተይዘን ወደ ስብሰባ ግቡ ተባልን፣ ስብሰባ ገባን። አሁን እናንተ ወደ ውጊያ ወይም ወደ አማራ ክልል ትገባላችሁ ተብለን ስንገባ አብዛኞች የተነገረን እንዳሉትኝ አብዛኞች የተለያዩ እቃዎችን የማጓጓዝ ሁኔታ ያይገጥማል፣ እናንተ ይህን ታደርጋላችሁ እኛም እናስለቅቀው ነን። የኢትዮጵያ መከላከያ ሰራዊት ጨርሶ ስለፈረሰና ብትንትናው ስለወጣ እናንተ መሳሪያ ከዚህ እንኳን አያስፈልጋችሁም፣ ከዚያ ስትደርሱ መሳሪያ ታገኛላችሁ ተብለ መሳሪያ የሚሰጣችሁ ወደ አማራ ክልል ወደ አፋር ክልል ስትገቡ ወደ አዲስ አበባ እዚያ የኢትዮጵያ መከላከያ ሰራዊት በሙሉ ብትንትናው ስለወጣ ስለፈረሰ መሳሪያውንም ዝም ብሎ እንደ ቅጠል እየወረወረው ስለሄደና ስለጠፋ እዚያ ላይ እናንተ መሳሪያ ትታደላላችሁ ተብለን ነው የመጣነ እያሉ ነው። እንግዲህ እነሱ መሳሪያም ሊቀበሉ በዚህ ላይ በእውነት አንድ ጋዜጠኛ አሪያ ማንባል እሱ ትግራዊ ነው። አዎ ትግራዊ ነው። እሱ ሄዶ እነዚህን የተማረኩትን አነጋግሯቸው ነበረ። እሱ በጣም ነው የተቆጨው፣ በጣም ነው ያዘነው። ያለው ምንድነው እንዴት እነዚህን የኛን ወንድሞቻችን ወደዚህ ሰዓት አስገቧቸው የሚል ሁኔታ ነበር የነበረው። ጋቢ በጣም አመሰግናለሁ፣ ዛሬም ስለመጣ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን የምሽቱ የወቅታዊ ዜና ክፍለ ጊዜያችን እዚህ ላይ ፈጽመናል። ነገ በተለመደው ሰዓት በቀትር በኋላ ወቅታዊ ዜና ክፍለ ጊዜ እንገናኛለን። ሌሎች ፕሮግራሞቻችን መከታተላችሁን ቀጥሉ። መልካም ሌሊት።